የአገር ፍቅርና የሰዎች አስተያየት ኢትዮጵያና የሌሎች ጣልቃ ገብነት ኢትዮጵያና የተፈጥሮ ሀብቶ ህወሓትና ያደረሰው ውድመት ሩሲያና ዩክሬን የእንቅልፍ እጦትና የሚያመጣው መዘዝ ከጄይሉ 45 ጋር መሐመድ ንጉስ አብዱ ኢትዮጵያውያን የአሸናፊነት ሚስጥር በቁርጥ ቀን በጠራ ጊዜ ላይ የተመሰረተው ንብረታችን ለነጻነት የምንሰጠው እና በመስዋዕትነት ጭምር እያረጋገጠን የመጣነው የረጅም ዘመን የታሪክ ልምዳችን ማሳያ ነው። አሁን እንደ ትላንቱ ህዝባችንና መንግስታችን በአንድነትም የገጠመን ጠላት በመለየት ልንፋለመው ይገባል እንላለን። ይህ የጄይሉ ቲቪ የለቱ መልእክት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጄይሉ አባምስት ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄይሉ 45 የመረጃ ሰዓታችን ተጀምሯል። በመረጃ ሰዓታችን የሀገር ውስጥ እንዲሁም ደግሞ የውጭ መረጃዎችን ተካተዋል። ወደ እናንተ ማድረሳችን እንቀጥላለን። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን ስናመራ ጠቅላይ ሚኒስትር ዶክተር አብይ አህመድ በድል የታጀበውን የመጀመሪያውን ምዕራፍ ቆይታቸውን አጠናቀው ለተወሰነ ጊዜ ወደ ቢሮ መመለሳቸው ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባወጡት መግለጫ ዛሬም ሆነ ወደፊት ጥላቶቻችን ጉልበታቸው ዝሎ የጥላቻና የጠበኝነት መንገድ ጥለው የፍቅርና የሰላምን መንገድ እስኪመርጡ ትግላችን ይቀጥላል ብለዋል። በተለያዩ አህጉራዊና ዓለም አቀፋዊ መድረኮች ላይ የኢትዮጵያን አቋም የሚያንጸባርቁ መልእክቶች ማስተላለፍ መቻሉን የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ አስታውቋል። ዝርዝሩም እንደሚከተለው ይቀርባል። በተለያዩ አህጉራዊና ዓለም አቀፍ መድረኮች ላይ የኢትዮጵያን አቋም የሚያንጸባርቁ መልእክቶች ማስተላለፍ መቻሉን የመንግስት ኮሙኒኬሽን አገልግሎት ገልጿል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ ከበደ ደሲሳ በወቅታዊ ሀገራዊ ጉዳዮች ላይ መግለጫም ሰጥተዋል። በመግለጫቸው በተለያዩ አህጉራዊና ዓለም አቀፋዊ መድረኮች ላይ የኢትዮጵያን አቋም የሚያንጸባርቁ መልእክቶችን ማስተላለፍ መቻሉን ገልጸዋል። ከዚህ ውስጥም በአልጄሪያ የተካሄደ ያለው የሚኒስትሮች ጉባኤ ተጠቃሽ መሆኑ ገልጸው የውጭ ጉዳይ ሚኒስቴርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እየተሳተፉ መሆናቸው ተናግረዋል። ኢትዮጵያም ጉባኤውን በሊቀመንበርነት እየመራች እንደምትገኝ የገለጹት ሚኒስትር ዴታው በመድረኩ ላይ አቶ ደመቀ መኮንን የተለያዩ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉት ጣልቃ ገብነትና ጫና ያልተገባ ስለመሆኑም አስረድተዋል። መሰል ጣልቃ ገብነትም የአፍሪካን ሰላም ለማረጋጋት አዳጋች ስለመሆኑም አብራርተዋል። ኢትዮጵያ በተለያዩ አህጉራዊና ዓለም አቀፋዊ መድረኮች ላይ ተሳትፎ አድርጋለች። ኢትዮጵያ አቋም የሚያንጸባርቁ መልእክቶችንም ማስተላለፍ ተችሏል። ከነዚህ መድረኮች አንዱ በአልጄሪያ በተካሄደው የ8ኛ ሚኒስቴሮች ጉባኤ የሚባለው የአፍሪካ የሰላም እና የጸጥታ ጉባኤ ተካሂዶ ነበር። በጉባኤው ላይ ኢትዮጵያ ጉባኤውን በሊቀመንበርነት እየመረች ነው የምትገኘው። በጉባኤው ላይ ክቡር አቶ ደመቀ መኮንን የውጭ ጉዳይ ሚኒስቴርና የምክትል ጠቅላይ ሚኒስትር ተገኝቶ መልእክት አስተላልፈዋል። በመልእክታቸውም የተለያዩ አያላን ሀገራት በኢትዮጵያና ሌሎች አፍሪካ ሀገራት ላይ የሚያደርጉት ጣልቃ ገብነትና ጫና የማይገባና ተቀባይነት የሌለው መሆኑን አስረድቶ እንደዚህ አይነት ጣልቃ ገብነት የአፍሪካን ሰላም ለማረጋጋት አዳጋች እንደሆኑም አብራርተዋል። በተመሳሳይም ኢትዮጵያ በኮሪያ በተደረገው የተባበሩት መንግስታት የጸጥታ ማስከበር ጉባኤ ላይም በንቃት መሳተፏ ሚኒስትር ዴታው ተናግረዋል። በጉባኤው ላይ የውጭ ጉዳይ ሚኒስቴር ዴታ አምባሳደር ሬድዋን ሁሴን ተገኝተው ባስተላለፉት መልእክትም ኢትዮጵያ እንደ ትናንት ሁሉ ዛሬም ሰላምና ጸጥታን ለማስከበር ፈቃደኛ መሆኗንና ፍላጎት እንዳላት ተናግረዋል። በዚህም እንደምትቀጥል ነው ያስታወቁት። በተያያዘም የሰላም አስከባሪ ኃይል የሚያዋጡ ሀገራት በአፍሪካ ላይ የሚያደርጉት መደበኛ ያልሆነ ጦር የማስፈር ተግባር ተገቢ እንዳልሆነና መቆም እንዳለበት ማሳሰባቸው ነው ሚኒስቴር ዴታው ከበደ የተናገሩት። በተመሳሳይ መልኩ ኢትዮጵያ የተባበሩት መንግስታት የጸጥታ ማስከበር ወይም ፒስኪፕ
ኪፒንግ ጉባኤ ላይ በኮሪያ ሲዩል ከተማ የሚካሄደው ላይ ተሳትፋለች። በውጭ ጉዳይ ሚኒስቴር ዴታ አምባሳደር ሬድዋን ሁሴን በኩል መልእክትም ተላልፈዋል። እሳቸውም በመልእክታቸው ኢትዮጵያ እንደ ትላንት ሁሉ ዛሬም ጸጥታን በማስከበር ተሳታፊ ለመሆን ፈቃደኛና ፍላጎቱን እንዳላት እንደምትቀጥል ገልጸዋል። በተመሳሳይ መልኩ እሳቸውም ያለውን ኔታ ከግንዛቤ ውስጥ በማስገባት መልእክት አስተላልፈዋል። በተለይም የፒስኪፒንግ ሜምበር ስቴትስ ወይም ጸጥታ የሰላም አስከባሪ የገራት አባላት በአፍሪካ ላይ የሚያደርጉት መደበኛ ያሉና ወታደራቸውን የማስፈር ተግባር ተገቢ እንዳሉናና መቆም እንዳለበትም አሳስበዋል። በሌላ በኩል ከሰባዊ መብት ጥሰት ጋር በተያያዘ አቶ ከበደ ደሲሳ በሰጡት መግለጫም የህወሓት የሽብር ቡድን ወረራ ባካሄደባቸው አካባቢዎች ከፍተኛ የሰባዊ መብት ጥሰት ፈጽሟል፣ ንብረትና መሰረተ ልማቶች አውድሟል ብለዋል። ነገር ግን የሰባዊ መብት ተቋርቋሪዎች ነን ባዮች የሽብር ቡድኑ የፈጸማቸው ኢሰባዊ ድርጊቶች ማንሳት አይፈልጉም፣ አሁንም በዝምታ ማለፍ መርጠዋል ብለዋል። በተቃራኒው መንግስት የሰባዊ መብት እንደ ጣሳ አድርገው ክስ ማቅረባቸው ቀጥለዋል ብለዋል ሚኒስትር ዴታው። እንዲሁም ደግሞ በአካባቢው እርዳታ የሚሹ የተፈናቀሉ ዜጎች እንዳሉ የገለጹት ሚኒስትር ዴታው መንግስት የረድኤት ድርጅቶች ለተረጂ ወገኖች እርዳታ የሚያደርጉበት መንገድ እያመቻቸ ስለመሆኑም አስታውቀዋል። በተመሳሳይ መልኩ በዚህ ሳምንት ከሰብአዊ መብት ጥሰት ጋር ተያይዞ የተለያዩ ክሶች እየቀረቡ ነው የሚገኙት። በተቃራኒው ግን የሰብአዊ መብት ጥሰት እየተፈጸመ ያለው በአሸባሪ ህወሓት ቡድን መሆኑ ለኢትዮጵያውያን በትክክል የሚታወቅ ነው። ጦርነቱ በተወረሩ አካባቢዎች በተለይም በአማራና በአፋር ክልል ከፍተኛ ዘመኑን የማይመጥን የሰብአዊ መብት ጥሰቶች ተፈጽመዋል። ዜጎች በማንነታቸው በብሔራቸው ምክንያት ብቻ በጅምላ ተጨፍጭፈዋል። ሴቶች ተደፍረዋል። የጤና ተቋማት ሆስፒታሎች ወድመዋል። ትምህርት ቤቶች ወድመዋል። ከፍተኛ የሰብአዊ መብት ጥሰት ተፈጽመዋል። ሆኖም ግን የሰብአዊ መብት ተቆርቋሪዎች ነን ባዮች ይህንን ማንሳት አይፈልጉም፣ አሁንም በጸጥታ ማለፍ መርጠዋል። በተቃራኒው የኢትዮጵያ መንግስትን የሰብአዊ መብት እንደ ጣሳ አድርጎ የመክሰሱን ነገር ቀጥሏል። ይሄ መስተካከል እንዳለበት አሁንም መንግስት አስፈላጊውን ስራ እየሰራ ነው የሚገኘው። በአሜሪካ በፕሬዚዳንት ጆ ባይደን አስተዳደር በትግራይ የዘር ማጥፋት ተፈጽሟል በሚል ኢትዮጵያን ለመወንጀል ለወራት ሲዘጋጅ የነበረው ረቂቅ አዋጅ በሀገሪቱ ብሔራዊ መከላከያ ፈቃድ ሕግ መሰረዙ ይታወሳል። የትግራይ የዘር ማጥፋት አዋጅ ማሻሻያ በዚህ የሀገሪቱ ፌዴራል ተቋም መወገዱን የኢትዮ አሜሪካ ልማት ምክር ቤት ነበር ያስታወቀው። እንደ ሲኤንኤን የመሰሉ የሚዲያ ተቋማት የሐሰት ዘገባዎች መሰረት አድርጎ ሲረቅ የነበረውና ይዘርጋል ተብሎ ሲጠበቅ የነበረው የአዋጅ ማሻሻያ በተቋሙ የተነሳው ኢትዮጵያውያንና ትውልደ ኢትዮጵያውያን በሃሽታግ በቃ ወይም ደግሞ ኖሞር ዘመቻ ተደጋጋሚ ግፊቶች ማድረግና ቀጥታ ለሚወክሏቸው የኮንግረስ አባላት ደብዳቤና ኢሜል በመላክ ግፊት ማድረጋቸው ተከትሎ ነው የአዋጅ ማሻሻያው እንዲቀር የተደረገው። በዚህ መሰረትም በተቀነባበረ ሰነድ ኢትዮጵያ ላይ የቀረበው የዘር ጭፍጨፋ ክስ ውድቅ እንዲሆን ላደረጉ ኢትዮጵያውያንና የኢትዮጵያ ወዳጆች የመንግስት ኮሚኒኬሽን አገልግሎት ሚኒስትር ምስጋናም አቅርቧል። ሚኒስትር ዴታው አቶ ከበደ ደሲሳ በዲፕሎማሲ ጉዳዮች ላይ ዛሬ በሰጡት መግለጫ እንዳስታወቁትም ሴረኞች ኢትዮጵያን በተመለከተ ለአሜሪካ ሴኔት ያስገቡት በትግራይ ክልል የዘር ጭፍጨፋ ተፈጽሟል የሚለው የሐሰት ክስ ውድቅ ተደርጓል። ለዚህም ኢትዮጵያውያንና የኢትዮጵያ ወዳጆች የአሜሪካ ኮንግረስ አባላት በማነጋገር ከፍተኛ ጥረት አድርገዋል። ላደረጉት ጥረት ምስጋና ይገባቸዋል ብለዋል ሚኒስትር ዴታው። በሐሰተኛ ሰነድ ምክንያት በኢትዮጵያ ላይ ወታደራዊ ጣልቃ ገብነት እንዲፈጸም የተደረገው ጥረት ከሽፏል ሲሉ ማስታወቀዋል። ክሱም ቀድሞውንም በሐሰት የተቀነባበረ ቢሆንም በአሜሪካ ሴኔት ከቀረበ በኋላም ውድቅ መደረጉ የዲያስፖራው ማህበረሰብ ዲፕሎማሲ ስራው ያሳየ ነው ብለዋል። የታሰበው የናሽናል ዲፌንስ ኦቶራይዜሽን አክት ሆኖ እንዲጸድቅ
በሰነዱ ምክንያት የጣልቃ ገብነት በተለይም የሚሊተሪ ጣልቃ ገብነት ወታደራዊ ጣልቃ ገብነት የሕግ መሰረት እንዲያገኝ ታስቦ የተደረገ ነበር። እሱ ውርቅ መደረጉ ለኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ለወዳጅ አገራት ዜጎች ላደረጉት ሀገር በተለያዩ ነገሮች ተመሰላለች። ሰዎች የሀገርን ፍቅር የሚገልጹበት አንደበትም ይለያያል። ይህንን በተመለከተ ደግሞ የአዲስ አበባ ነዋሪዎችን አነጋግራ ተከታዩን ዘገባ ያዘጋጀችልን ባልደረባችን ፈቲያ ኗርናት እንደሚከተለው ይቀርባል። ሀገር የሚለው ትርጓሜ የቱንም ያህል ቢመነዘር ቢተነተን ቢመዘንና ቢለካ ሀገር ማለት ህዝብ ነው ከሚለው መሰረታዊ ሐሳብ ፈጽሞ አይወጣም። ህዝብ ሲከበር ሀገር ይከበራል። ህዝብ ሲበለጽግ ሀገር ይበለጽጋል። የአምባገነኖች አፈና ተበጣጥሶና ህዝቦች ከጭቆና ተላቀው በነጻነት መኖር ሲጀምሩ የሀገር ፍቅር ይሰፍናል፣ ይለመልማል። ጄይሉ ቲቪም የሀገር ፍቅር ስሜትን አስመልክቶ በአንዳንድ የከተማችን ክፍሎች ነዋሪዎችን አነጋግሯል። አዎ፣ ሀገር ማለት እንግዲህ በቃላት በቀላሉ የሚገለጽ አይደለም። ሀገራችን ደም የምንሰጥላት ሁሌም ቢሆን በልማት ሀገራችን ለማሳደግ የምንጥርላት ሁሌም ቢሆን ዋጋ የምንከፍልላት ነች። ሀገራችንን ሁልጊዜም ቢሆን መስዋዕትነት በመክፈል ለሀገራችን የተለያዩ በቢዝነስ መልክ ሊሆን ይችላል፣ ሀገራችንን ሰራዊታችንን በመደገፍ ሊሆን ይችላል፣ የተለያዩ ነገሮችን በማድረግ ሀገራችን የተሻለ ቦታ ለማድረስ የምንደክምላት ነች። ሀገር ለእኔ ፍቅር ነው። ፍቅርን ደግሞ በቃል ሳይሆን በተግባር ነው ልገልጸው የምችለው። በተግባር ደግሞ ይኸው የተቸገሩትን በመርዳትና ያቻልኩትን ያቅሜን በማድረግ የተገበርኩት ነው እና ከዚህም በላይ ማድረግ የምችለው ነገር ካለ ለማድረግ ዝግጁ ነኝ። ያነጋገርናቸው የማህበረሰቡ ክፍልም ሀገርን በተለያየ መልኩ ገልጸዋታል። ድሮ ሀገር ማለት መሬት ነው ይባል ነበር። ቀጥሎም ሀገር ማለት ሰው ነው የሚለው መጣ። ሀገር የሚለው ቃል በውስጡ ህዝቦች የሚኖሩበት የተወሰነ ጂኦግራፊያዊ ክልል ያለውና በአንድ መንግስት አስተዳደር ስር የሚገኝ ግዛት ማለት ነውም ይባላል። ሀገር ማለት ሰው ማለት ነው። ለኔ ማለት እንደ ሰውኛ ሰው ከሌለ ሀገር አይኖርም። ለምሳሌ እኛ የረገጥናት ምድር እኔና አንቺ የረገጥናት ምድር ሀገር ናት። ኢትዮጵያ የምትባል ሀገር አለች። እኔና አንቺ ሰው ሁነን ስንኖርባት አገር ይሆናል ማለት ነው። እኔም ማስበው አገር ማለት ሰው ነው፣ ሰው ማለት አገር ነው ማለት ነው። ለኔ ሀገር ለኔ እኔ እንጃ በጣም ቃላት ነው የሚያጥረኝ። ያው ሀገር ማለት እኔ እንጃ ከእናትም በላይ ነው። እናት ብትሞት በሀገር ይኖራል። ሀገር ቢሞት ሀገር ላይ ሀገር ቢሞት ግን በምንም በቃ ሊተካ የማይችል ነገር ነውና ለኔ በጣም ነው እንጃ ማለት እዚህ ጋር ሆነን የምንሰራውን ስራ ማንኛውንም ነገር የምንሳተፈው ሀገራችን ሰላም ስለሆነች ነው እና በጣም ለኔ ከባድ ነው። ሀገሬን በጣም ነው መወዳት። ሀገርን በገለጽ ነው በወደድ ነው ነገር ሁሉ እንመስለዋለን። የሀገር ፍቅር በምንም የማይተካ የማህበረሰቡ መደላደያ የሆነ ነገር ነው። ሀገር ቃሉ ረቂቅ ነው። እንግዲህ መልካም ነው። ሀገር ለኔ ያው ሀገር ስትይ ስኮፑ በጣም ይሰፋል። ግን እኔ ሀገር ብዬ የምጀምረው ከቤት ነው። ቤት በተለይ ባለትዳር ከሆንሽ ሀገር ከዛ ነው የሚጀምረው። ገብቶሻል አይደል? ያንን የቤትሽን ህይወት በትክክል መምራት የምችይ ከሆነ ይብዛ ሀብታሙ ይዳ ያንን ቤትሽን በስርዓቱ መምራት የምችይ ከሆነ ከዛ ነው መሰረቱን እየያዘ የሚወጣውና በተለይ አሁን ወጣቶች ላይ የምታዩን ችግሮች እንደዚህ ከስነ ምግባር የሚወጡ ነገሮች ስታይ ከቤተሰብ ተኮትኩቶ ያልወጣ ነገር በኋላ ላይ ሀገርን በጣም ችግር ውስጥ እንደሚከት ነው። ስለዚህ እኔ ሀገርን ከቤት ነው የሚጀምረው። ሰፋ ስናደርገው ደግሞ ለእኔ ሀገር የምኖርበት ነው፣ የምፈልገውን ነገር ተንቀሳቅሼ የማደርግበት ነገር ነው። ለዛ ደግሞ መሰረቱ ሰላም ነው። ያው ሰላም ከሌለ ደግሞ አስቸጋሪ ነው የሚሆነው በአጠቃላይ። እና ሀገር ስንል በአጠቃላይ ቢሮ ሊሆን ይችላል፣ የምናገለግልበት ቢሮ፣ ቅድም እንዳልኩሽ ቤታችን ሊሆን ይችላል። በቃ እንደዚህ አይነት ነገሮችን ነው ሀገር የምትይ የምሰሪበት አካባቢ ነው። ያን በትክክል ሆልድ ማድረግ የምችል ከሆነ ያ ሀገር ነው ማለት ነው። ሀገር ማለት ያው ለኛ ሀገር ማለት ያው ሀገር ነች። ያው እንደ ሀገር እኛም ሀገር ነን ራሳችን። እና በሀገራችን ላይ ደግሞ የደረሰውን ችግር እየሰማን እያየን ነው። በጣም ከምንገልጸው በላይ በህዝባችን ላይ እየደረሰ ያለው ጫናም ሆነ ግድያም ሆነ ያው ከምንሰማቸው አንጻር በጣም አሳዛኝ ነገር ነው እየሰማን ያለ ነው። አገር ደግሞ ማለት እኛ ስንኖር አገር ስምትኖረው እኛ ስንኖር አገር ከሌለች እኛ ልንኖር አንችልም። በየትኛውም አጋጣሚም ሆነ በየትኛውም ክስተት
አገር የምትለው ነገር የምትኖር እኛ ስንኖር እና በዚህ ነው ነው አገርን መገልጻት አያይዘንም ያሉብንን የውጭ ጫናዎችና ራሳችንን ከተረጅነት ለማውጣት ማድረግ ያለብንን ጠይቀናል። ነዋሪዎቹም ተከታዩን ምላሽ ሰጥተውናል። መረሽ ወደዚህ ስመጪ ብዙ ነገር የተወሳሰበ ነገር አለ። አሁን ባለንበት ደረጃ ኢትዮጵያ እንደ ሀገር ራሷን ችላ ቆማ እንድትሄድ ከተፈለገ አንደኛ መንግስት ላይ ያለው ፖሊሲ ሼፕ ይዛል ብዬ አስባለሁ። ቆም በኋላ ለምሳሌ ከውጭ ሀገር ተገኝነት አንጻር የሚያላቅቀንም ፖሊሲ ይቀረጻል ብዬ አስባለሁ። ኦሬዲ የተጀመረም ነገር አለ። ግን ቀደም እንዳልኩሽ ነው ሁላችንም ባለንበት ይብዛም ይነስም የኑሮ ሁኔታችን ግን የተሰጠንን ያለንን ስራ በአግባቡ መስራት ምንችል ከሆነ ካለን ችግር በቀላሉ መውጣት እንችላለን። ዋናው መስራት ነው ያ ነው። ግን ትልቁ ሚና የሚጫወተው መንግስት ነው አይቴ በፖሊሲ ደረጃ ስለሆነ ማለት ነው። አሁን የሚፈረሙትን በተለይ የሚፈረሙትን ነገር መንግስት በአግባቡ አይቶ ዝም ብሎ የሚፈርሙ አሉ። በአግባቡ እየታየ ለሀገራችን ይሆናል አይሆንም እየተባለ የሚፈረም ነገር ቢሆን ጥሩ ነው። ከእርዳታ አንጻር ደግሞ ያንን ነገር የሚቀንስ ነገር ላይ ቢተኮር ጥሩ ነው። በተለይ አሁን ለምሳሌ አንድ ምሳሌ ልስጥሽና እርሻውን ያልተነካ ሴክተር ነው። ብዙ ወጣት ስራ እየፈለገ ነው ለዚህ ወደዛ እየሄደ ማለት ነው። እርሻ ግን ብዙ ነገሮችን ሆልድ ማድረግ ይችላል፣ ወጣትም መያዝ ይችላል። እና ዘመናዊነቱንም አካቶ ወደዛ ቢታገል በአጭር ጊዜ ውስጥ ከተረጂና ከእንትን የምንላቀቅ ይመስለኛል። ሁሌ ጊዜ ማስበው አሰብ ነው ለእኔ እንደኔ። ምክንያቱም አሁን እኛ 8 ሰዓት ነው የምንሰራው። በቃ እስካለን ድረስ ከዚህ በላይ ሰዓት ጨምረን መስራት አለ ጨምረን በቃ ተግተን ምንም ያለንን ነገር የውጭዎችን የምንም ሳንፈልግ እየሰራን በቃ ያገኘነውን እየበላን እንትን እያለን መኖር አለብን። ምክንያቱም በቃ መተው የነሱ ነገር ምድራችን መልካም ናት፣ ምንም እየበላን ይኖርባታል። እንደኔ ያሳብ ይህን ነው የማስበው። እኛ ከኛ የሚጠበቀው ነገር ቢኖር ለሀገራችን እንዳልኩሽ ቅድም መስዋዕትነት መክፈል ነው። ኖ ሞር የሚለውን ብዙ ሀገራት ሰላማዊ ሰልፍ እየወጡ ሀሳባቸውን እየገለጹላት ይገኛሉ። ኢትዮጵያ ደግሞ ራሷን የቻለች ሀገርና ሉዓላዊ የሆነች ሉዓላዊነት ጠብቃ የምትኖር ሀገር ነች። ስለዚህ ማንም የትኛውም ሀገር ጣልቃ ሊገባባትና አይገባም እና ሁሌም ቢሆን ሀገራችንን በራሷ እንድትወስን እንድትተዳደር የፈለገችውን ሀሳቧን እንድታካሄድ ሁሌም ቢሆን መስዋዕትነት መክፈል አለባት ብዬ አስባለሁ ከላይ ጀምሮ። ቀጥለናል። ተመልካቾቻችን እየተከታተላችሁት የምትገኙት ጄይሉ 45 የመረጃ ሰዓታችን ነው። የተፈጸሙት አሰቃቂና ዘግናኝ ድርጊቶች በሙሉ የነ ደብረ ጽዮን የአይምሮ ውጤቶች ናቸው ሲሉ የህዝብ እንባ ጠባቂ ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ተናግረዋል። ኢክራማው በአፋርና በአማራ ክልል የተፈጸሙት በቡድን አስገድዶ መድፈር የሰባዊ መብት ጥሰትና የንብረት ውድመት መንስኤ የትግራይን ህዝብ እንመራለን ብለው የተቀመጡት የነ ደብረ ጽዮን ቡድን የአይምሮ ውጤት መሆኑን የኢትዮጵያ የህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ገለጹ። ዶክተር እንዳለ ኃይሌ እንደገለጹት አሸባሪው ቡድን ወረራ በፈጸመባቸው የአማራና አፋር ክልል አካባቢዎች ያደረሰው ሰብአዊና ቁሳዊ ጥፋት የሰው ልጆች አይምሮ ከሚያስበውና ከሚገምተው በላይ ነው። ከእነዚህ ሰዎች ጋር አብረን ኖረናል፣ በቀጣይም አብረን የምንኖርበት ሁኔታ ይኖራል። ነገር ግን አሸባሪ ቡድኑ እያደረገ ያለው እኩይ ድርጊት አብረን እንድንኖር የሚያደርግ አይደለም ብለዋል። ዋና እንባ ጠባቂው እንደገለጹት አሸባሪ ቡድኑ በገባባቸው አካባቢዎች ሴቶችን በተለይም አዛውንቶችንና ህጻናትን ሳይቀሩ በአሰቃቂ ሁኔታ ተደፍረዋል። ይህ ሰብአዊና ቁሳዊ ውድመት የተቀነባበረውና እንዲፈጸም የተደረገው የትግራይን ህዝብ እንመራለን ብለው በተቀመጡት በነ ዶክተር ደብረ ጽዮን አማካኝነት ነው። ድርጊቱ እየተፈጸመ ያለው የህወሓት አመራሮች አስበው አቅደውና አቀናብረው በሚሰጡት መመሪያ እንጂ በየአካባቢው የደረሰ ወንበዴ ወይም ታጣቂ ኃይል በድንገት የፈጸመው አይደለም። በቡድኑ ውስጥ የተፈጠረው ሰይጣናዊ አስተሳሰብ የሰው ልጅ አይምሮ ይፈጽመዋል ተብሎ ከሚገመተው በላይ ነው ሲሉ ገልጸዋል። በዓለም አቀፍ ደረጃ እንደ አልቃይዳ፣ ቦኮ ሀራምና የተለያዩ በአሸባሪነት የተፈረጁ ቡድኖች ከፈጸሙት ባልተናነሰ መልኩ ጥፋት የፈጸመው ህወሓትን ዓለም አቀፉ ማህበረሰብ አሸባሪ ነው ለማለት አልደፈረም። ምክንያቱም ድሮም ከደርግ ጋር ሲዋጋ ከጀርባ ሆነው ድጋፍ ሲያደርጉ ነበር። አሁንም አሸባሪ ለማለት አለመድፈራቸው ብቻ ሳይሆን ከጎን ሆነው ኢትዮጵያን እየወጉ መሆኑን ዶክተር እንዳለ ገልጸዋል። የኢትዮጵያ ህዝብ እንባ ጠባቂ ተቋም የአሸባሪ ቡድኑ እያደረሰ ያለውን ግፍ ለአሶሺየትድ ፕሬስ፣ ለአጀንስ ፍራንስ ፕሬስ፣ ለአሜሪካ ድምፅና ለጀርመን ድምፅ
መረጃው እንዲደርስ ተደርጓል። እየሰሩት ያለውንም ያልተገባ የሐሰተኛ መረጃ ስርጭትም እርምት እንዲወስድ መረጃ መሰጠቱን ዋናን በጠባቂው ተቆመዋል። ዋናን በጠባቂው እንዳስረዱትም አሁን ለተከሰተው ማህበራዊ ፖለቲካዊና ኢኮኖሚያዊ ቀውስ መንስኤው ያሸባሪ ቡድን ድርጊት ቢሆንም ዓለም አቀፍ ተቋማት አሸባሪውን ቡድን የማውገዝ ፍላጎት የላቸውም። ይልቁንም የሐሰተኛ ዘገባ በመስራት ድጋፍ ሲሰጡ እየተስተዋለ በመሆኑ ተግባራቸውን የማጋለጥ ስራ ተቋሙ እየሰራበት እንደሆነ ተናግሯል። ኢትዮጵያ በመብት ጥበቃ ስም ጣልቃ የመግባት ፍላጎትን እንደማታስተናግድ አስታውቃለች። መሐመድ ኑራሊ ተጨማሪ ያለው። በሰብአዊ መብት ጥሰት ስም በውስጥ ጉዳይ ጣልቃ ለመግባት የሚደረገው ሙከራ ኢትዮጵያ እንደማትቀበለው የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ አስታወቁ። ዶክተር ጌዲዮን መቀመጫቸውን በጄኔቫ ላደረጉ የአፍሪካ አምባሳደሮች ቡድን በኢትዮጵያ ስላለው የሰብአዊ መብት አያያዝ ጉዳይ ላይ ማብራሪያ ሰጥተዋል። በማብራሪያቸውም በኢትዮጵያ ስላለው ሰብአዊ መብት ጉዳይ አስመልክቶ በዓለም አቀፍ ሚዲያዎች የሚስተጋቡ ውንጀላዎችና አደገኛ ንግግሮች ምንም አይነት እውነትነት የሌላቸው የሰብአዊነት መብትን ጉዳይ እንደ ፖለቲካ መሳሪያ ለመጠቀም የሚፈልጉ አገራት የሚያሰራጩት መሰረተ ቢስ ዘገባ ውንጀላ ነው ብለዋል። በዚህም በኢትዮጵያ የውስጥ ጉዳይ የሰብአዊ መብት ጥበቃ ሽፋን በማድረግ በውስጥ ጉዳይ ለመግባት የሚደረግ ሙከራ ኢትዮጵያ እንደማትቀበልም ገልጸዋል። እንደዚህ አይነት ጣልቃ ገብነት የሰብአዊ መብት አጀንዳዎችን ለማራመድ የሚደረገውን እውነተኛ ጥረት የሚጎዳ መሆኑንም ጠቁመዋል። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን እና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ ባጣሩት የሪፖርት ግኝቶች ላይ መንግስት አንዳንዴ ጥርጣሬዎች ቢኖሩትም የቀረቡት የውሳኔ ሀሳቦች ሙሉ በሙሉ በመቀበል በፍጥነት እንዲተገበሩ ለማድረግ የሚኒስትሮች ግብረ ኃይል ማቋቋሙንም ገልጸዋል። በኢትዮጵያ በዲሞክራሲያዊ መንገድ የተመረጠን መንግስት በኃይል ለማስወገድ የሰብአዊ መብትን በሽፋን የመጠቀም የሴራ ፍላጎት ኢትዮጵያ እንደማትቀበልም አብራርተዋል። ይህንን የሚያደርጉት የአሸባሪ ቡድኖች የሀገር ክደት በመፈጸም ወንጀል እንዲሰሩ በማድረግ መሆኑን በአጽንኦት መግለጻቸውን ለኢትዮጵያ ዜና አገልግሎት ገልጸዋል። የሰብአዊ መብቶች ጉዳይ የሚያሳስባቸው ወገኖች ካሉ መስራትና መተባበር ያለባቸው በዘርፉ ምርታን ለማስመዝገብ ከሚጥረው የኢትዮጵያ መንግስት ጋር ሊሆን ይገባል ሲሉም ጥሪያቸውን አቅርበዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። ፕሬዚዳንት ሳህለወርቅ ዘውዴ ሀገርን ለማፈራረስ ለመጣው አሸባሪ ኃይል እንዳመጣጡ የተሰጠው ምላሽ ዘላቂ ሰላምን ለማረጋገጥ መፍትሄ ነው ብለዋል። በሀገሪቱ ላይ ከውስጥና ከውጭ የመጣውን ጫና ኢትዮጵያውያን በህብረት እየመከቱት ይገኛል ነው ያሉት። የዘንድሮ የብሔር ብሔረሰቦችና ህዝቦች ቀን ሲከበር በተለያዩ ዘርፎች ለሀገሪቱ እየተዋደቁ ለሚገኙ ዜጎች ምስጋና ይገባቸዋል ብለዋል። በድሬዳዋ እየተከበረ በሚገኘው በዓል ተገኝተው ንግግር ያደረጉት ፕሬዚዳንቷ ሰላም የሁሉም ነገር መሰረት በመሆኑ ሰላምን ለማስፈን የሚደረገው ጥረት ቀዳሚ ቦታ እንደሚሰጠው ማሳውቀዋል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘው ተሻገር በበኩላቸው ብዝሃነት ለሀገራችን ማጌጫ እንጂ መጋጫ ወይም ደግሞ መጣያ መሆን የለበትም ብለዋል። የኢትዮጵያ ብሔር ብሔረሰቦችና ህዝቦች በምንም ምክንያት የማንንም ጣልቃ ገብነት አይፈልጉም፣ በታሪክም አያውቁም ሲሉም አጽንኦት ሰጥተውበታል። የኢትዮጵያ ምርጫ ቦርድ 51 የፖለቲካ ፓርቲዎች ጠቅላላ ጉባኤ አለማድረጋቸው ተነግሯል። ፈቲያ ነው። በህጋዊነት ከተመዘገቡ 53 የፖለቲካ ፓርቲዎች መካከል ከምርጫ በኋላ ጠቅላላ ጉባኤ ያደረጉት ሁለት ፓርቲዎች ብቻ መሆናቸውን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ጠቅላላ ጉባኤ ያላደረጉ ሁሉም ፓርቲዎች የአስቸኳይ ጊዜ አዋጅ በተጠናቀቀ በአንድ ወር ጊዜ ውስጥ ጉባኤያቸውን እንዲያከናውኑ ቦርዱ ከትላንትና በስቲያ ሰኞ ውሳኔ ማስተላለፉን ገልጿል። ምርጫ ቦርድ ባለፈው ዓመት ታህሳስ ወር ባሳለፈው ውሳኔ ከምርጫ ህግ መሻሻል በኋላ በአዲስ መልክ የተመዘገቡ ሁሉም የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን እንዲያደርጉ ወስኖ ነበር። ሆኖም ሀገር አቀፍ ምርጫ የሚካሄድበት ጊዜ በመቃረቡ ጠቅላላ ጉባኤ ማካሄዱ ምርጫው ከተጠናቀቀ በኋላ እንዲሆን የፖለቲካ ፓርቲዎች ለቦርዱ ጥያቄ አቅርበዋል። የፖለቲካ ፓርቲዎቹ ለጥያቄያቸው ያቀረቡ ምክንያት ጠቅላላ ጉባኤ ማካሄድ በምርጫ እንቅስቃሴ ዝግጅት ላይ ጫና ይፈጥርብናል የሚል ነበር። ፓርቲዎቹ ያቀረቡትን ጥያቄ በጥር 2013 ባካሄደው ስብሰባ የመረመረው ምርጫ ቦርድ የጥያቄውን ምክንያት ከግምት ውስጥ ማስገባቱን ጠቅሶ ፓርቲዎቹ ሀገራዊ ምርጫው በተጠናቀቀ በሶስት ወራት ጊዜ ውስጥ እንዲያካሂዱ ቀነ ገደብ ሰጥቶታል። ምርጫ ቦርድ ለፓርቲዎቹ ተለዋጭ ጊዜ ቢሰጥም በሰኔ 2013 የተካሄደው ምርጫ ከተ
ከተጠናቀቀ ከሶስት ወራት በኋላም ገዢው ብልጽግና ፓርቲን ጨምሮ 51 የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን አለማካሄዳቸውን ከቦርዱ የተገኘ መረጃ አመልክቷል። ቦርዱ ባለፈው ሳምንት ሐሙስ ዳር 23 2014 ከፖለቲካ ፓርቲ ተወካዮች ጋር ባደረገው ምክክር የጠቅላላ ጉባኤ ጉዳይ በዋነኝነት ተነስቷል። በስብሰባው የተሳተፉ የፖለቲካ ፓርቲ ተወካዮች እንዳሉት ፓርቲዎቹ ጠቅላላ ጉባኤ ላለማድረጋቸው በዋነኝነት የተጠቀሷቸው ሁለት ምክንያቶች ነው። በፓርቲዎቹ የተነሳ የመጀመሪያው ምክንያት ካስቸኳይ ጊዜ አዋጁ ጋር በተያያዘ ጠቅላላ ጉባኤ ማድረግ አለመቻላቸው እንደሆነ ስብሰባውን የተካፈሉት የኢዜማ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ አንድነት ሽፈራው ለኢትዮጵያ ኢንሳይደር ተናግረዋል። ከአንድ ወር በፊት የታወጀው የአስቸኳይ ጊዜ አዋጅ የአዋጁን አፈጻጸም ለመከታተልና በበላይነት ለመምራት የተዋቀረው የመምሪያ እዝ በተዋረድ ውክልና ከሰጣቸው አካላት ፈቃድ ውጪ ማንኛውም የአደባባይ ስብሰባ ወይም ሰላማዊ ሰልፍ ማድረግ የተከለከለ መሆኑን ደንግጓል። የኢትዮጵያ መንግስት የአስቸኳይ ጊዜ አዋጁን የደነገገው የሀገር ህልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል እንደሆነ ማስታወቁም አይዘነጋም። በምርጫ ቦርድ ስብሰባ ላይ የፖለቲካ ፓርቲዎች በሁለተኛ ምክንያትነት የተጠቀሱት ጉዳይም የአስቸኳይ ጊዜ አዋጁ ለመደንገጉ ምክንያት ከሆነው የሀገር ህልውና ጋር የተያያዘ ነው። እንደ አቶ አንድነት ገለጻ የተለያዩ የፖለቲካ ፓርቲዎች አባላት በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ለመሳተፍ ወደ ጦር ግንባር በመሄዳቸው ጠቅላላ ጉባኤ ያለመቻላቸውን በስብሰባው የገለጹ ፓርቲዎች ነበሩ። አባላቶቻቸው ወደ ጦር ግንባር ከሄዱባቸው ፓርቲዎች መካከል ባልደራስ ለእውነተኛ ዲሞክራሲ ፓርቲ አንዱ ነው። የፓርቲው ስራ አስፈጻሚ ኮሚቴ አባል የሆኑ ዘቢባ ኢብራሂም እንደተናገሩት የባልደራስ የተወሰኑ አባሎች በገዛ ፈቃዳቸው ወደ ጦር ግንባር በመሄዳቸው ፓርቲው ጠቅላላ ጉባኤውን እንዳቀደው ማድረግ አልቻለም። የፖለቲካ ፓርቲዎች በስብሰባው ላይ ያቀረቧቸውን ምክንያቶች ያደመጡት የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳና ምክትላቸው ውብሸት አየለ ቦርዱ በጉዳዩ ላይ በቀናት ውስጥ ውሳኔ እንደሚሰጥ አስታውቀው ነበር። በዚህም መሰረት ቦርዱ ከትላንትና በስቲያ ሰኞ ህዳር 27 ባስተላለፈው ውሳኔ ጠቅላላ ጉባኤ ያላደረጉ ሁሉም ፓርቲዎች የአስቸኳይ ጊዜ አዋጅ በተጠናቀቀ በአንድ ወር ውስጥ ጉባኤያቸውን አከናውነው እንዲያሳውቁም አሳስቧል። በጥቅምት 23 2014 የታወጀው የአስቸኳይ ጊዜ አዋጅ ተፈጻሚ ሆኖ የሚቆየው ለስድስት ወራት መሆኑን በወቅቱ ተገልጿል። የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን ቢያንስ በሶስት ዓመት አንድ ጊዜ ማድረግ እንደሚኖርባቸውም ይደነግጋል። የፖለቲካ ፓርቲዎችን ከምዝገባ ከሚሰርዙ ምክንያቶች መካከል ጠቅላላ ጉባኤያቸውን በተቀመጠ ጊዜ አለማድረግ አንደኛው ነው። በአዋጁ መሰረት የፖለቲካ ፓርቲው የአባላት ጠቅላላ ጉባኤ ማካሄድ ከሚገባው በሶስት ወር የዘገየ እንደሆነና ከዚህ በኋላ ቦርዱ በሚሰጠው የጊዜ ገደብ ጉባኤውን ሳያካሄድ የቀረ እንደሆነ ከምዝገባ ሊሰረዝ ይችላል። ምርጫ ቦርዱ የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን እንዲያካሂዱ ሰጥቶት የነበረውን የሶስት ወራት የጊዜ ገደብ የተጠናቀቀው ባለፈው መስከረም ወር ነበር። የቦርዱ ኮሚኒኬሽን ክፍል እንዳስታወቀው ከምርጫው መጠናቀቅ በኋላ ጠቅላላ ጉባኤ ያደረጉት ሁለት ፓርቲዎች የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የኢትዮጵያ ብሔራዊ አንድነት ፓርቲ አብአፓ ናቸው። አብአፓ ነሐሴ 27 2013 ባደረገው ጠቅላላ ጉባኤ የፓርቲውን መተዳደሪያ ደንብ ማሻሻሉን፣ የጉባኤውን አባላት ቁጥር ከፍ ማድረጉንና የአዲስ አመራሮች ምርጫ ማካሄዱን የፓርቲው ሊቀመንበር አቶ ዘሪሁን ገብረ እግዚአብሔር ተናግረዋል። ጠቅላላ ጉባኤውን ባለፈው መስከረም ወር ያደረገው ኢዜማም የፓርቲውን መተዳደሪያ ደንብ አሻሽሏል። ምርጫ ቦርድ ባለፈው አመት ጥር ወር ላይ ባሳለፈው ውሳኔ ፖለቲካ ፓርቲዎች ጠቅላላ ጉባኤ ከማካሄድ ባለፈ የመተዳደሪያ ደንባቸው እንዲያስተካክሉ ትዕዛዝ ሰጥቶ ነበር። ኢዜማ በመስከረሙ ጠቅላላ ጉባኤ ተወያይቶ በአብላጫ ድምጽ ያጸደቀው ሌላው ጉዳይ የገዢው ብልጽግና ፓርቲ አብረን እንስራ ጥያቄን ነበር። ይህን የፓርቲውን ውሳኔ ተከትሎ የፓርቲው መሪ ፕሮፌሰር ብርሃኑ ነጋን ጨምሮ የተወሰኑ የኢዜማ አመራሮች የተለያዩ መንግስት ተቋማትን የመምራት ኃላፊነት ተረክበዋል። በሀገራችን ኢትዮጵያ እየተደረገ ባለው የህብረተሰብ ብሔራዊ አንድነት ዘመቻ ለአፍሪካ ትልቅ መፍትሄ ይሆናል ሲሉ የቀድሞ የአዲስ አበባ የታሪክ ተመራማሪ መምህር የሆኑት ረዳት ፕሮፌሰር አህመድ ዘካሪያ በስልክ ለጄይሉ ቲቪ ገልጸዋል። መሐመድ ኑራሊ እንደሚከተለው አዘጋጅቶታል። ኢትዮጵያ የብዙ የተፈጥሮ ሀብት ባለቤት መሆኗ ይታወቃል። ነገር ግን እኛ የሀገራችንን የተፈጥሮ ሀብት አይነግሩንም ሲሉ የቀድሞ የአዲስ አበባ መምህር የሆኑት ረዳት ፕሮፌሰር አህመድ ዘካሪያስ በስልክ ገልጸውልናል። ወደ ኢትዮጵያ ስንመጣ እስከ ዛሬ ድረስ የተፈጥሮ ሀብቷን አይነግሩንም ነበረ። ምን ምን እንዳላትም አናውቅም ነበረ። አሁን ሚስጥሩ እየተገለጠ መጣ። ምዕራባውያን አፍሪካ ላይ ያደረጉት ተጽዕኖዎችን በተመለከተ ላቀረብንላቸው ጥያቄም አፍሪካን ስናይ ኢትዮጵያን ነው የምናየው። አፍሪካ በምዕራባውያን በደንብ አርጋ ተበዝብዛለች፣ ብዙ ወጣቶቿንም አታለች በማለት በስልክ አክለው ገልጸውልናል። የአሁኑን ሁኔታ ስናየው ያው የምጥ ጉዳዮች ነው። አፍሪካ ውስጥ በአጠቃላይ የምጥ ጉዳይ አሁን አፍሪካ እየነቃች ነው። የዛሬ 10 ዓመት በፊት አፍሪካ ራይት የሚል ፖስተሮች በየቦታው ነበር፣ ቢልቦርዶች።
ተነስተው ነበር ያኔ የ 2063 አጀንዳን ለማስተዋወቅ በ50 አመት አፍሪካ ምን ትሆናለች የሚለው አቅጣጫ የሚያሳይ እንደ ሮድማፕ አይነት ነገር ሐሳብ ቀርቦ ነበር። ያ አላማው የከውጭ ገንዘብ ጋራ በተያያዘ ከተሰራ የራሱ ችግር ይኖራል ግን በ የአፍሪካንም ችግር ያዋዛ ስለተነሳ ጥሩ ጥሩን ከዛ ከ63 ነገር እናነሳው ጥሩ ጥሩ ሐሳቦችን ስር ተግባራዊ ለማድረግ መሞከር ነው። በአጠቃላይ አፍሪካ አሁን የደረሰችበትን ሁኔታ ምክንያቱም የአፍሪካን ስናይ ነው የኢትዮጵያንም ችግር መፍታት የምንችለው እና $1.5 ቢሊዮን ገደማ ደርሳለች አፍሪካ። ትልቅ ኃይል ነው፣ ትልቅ ህዝብ ነው። እና ይህ ህዝብ በአጠቃላይ በሂደት ስናየው በባሪያ ንግዱ በኮሎኒ ጥያቄ አሁን ደግሞ በተፈጥሮ ሀብት ብዝበዛ እነዚህ በሶስቱ ምክንያት አፍሪካ ተበዝብዛለች። አሁን የባሪያ ንግዱን ስናየው ወጣቷን ያጠቸው አፍሪካና ያ ወጣት ዓለምን ያሰለጠነው አሜሪካንም ዩሮፕንም እንግሊዝን ሀገር ብዙ ነገር የሰራው የአፍሪካ ጉልበት ነው። አሁን እንግሊዝን ዛሬ እንግሊዝ እንድትሆን ምክንያት የሆናት አሜሪካም አሜሪካ እንድትሆን ሁሉም ደቡቡንም ሰሜንም አሜሪካ ያሉበትን የስልጣኔ ደረጃ እንዲይዝ ያደረገው የአፍሪካ ጉልበት ነው። ከዚህ የሄደ ጉልበት ነው። በጃዙር አገዛዝ ላይ የነበረው ስርዓት ደግሞ አፍሪካን መከፋፈል ነው። ትልቁ ጉዳት የደረሰብን በ የበርሊኑ ኮንፈረንስ በ1984 ላይ 85 ላይ ተወያይቶ አፍሪካን እንደ ቅርጫ የከፋፈሉበት ጊዜ ቤተሰብ ነው በታተሙት እና እነሱ በገዙበት ጊዜ ያከፋፈሉ ዲቫይድ ኤንድ ሩል ነውና ከፋፍለ ገዛ ነውና ለዛ ነገር ተጠቀማቸው። አሁንም ለዘረፋው ያንን ዲቫይድ ኤንድ ሩል የመጠቀማቸውን ሁኔታ ይከተሉበታል። አሁን ትልቁ ለውጥ ምንድነው? ትላንትና በባሪያ ንግድ እነሱ ፍንግሎን ይዞን የሚሄዱት ሰዎች ዛሬ እኛ ባሪያም እንሆንላችሁ ብለን እነሱ ጋር ስንሄድ አይቀበሉንም፣ በራቸውን ዘግተዋል። እና ሰው ነንና ማሰብ አለብን፣ መኖር አለብን። ለሰው የተፈጥሮ የሚያስፈልገን ነገር ማግኘት ስላለብን የህዝብ ቁጥርም እየጨመረ በመምጣቱ መፍትሄ መፍጠሩ የግድ ነው ማለት ነው። ይሄ እንቅስቃሴ ነው በአጠቃላይ አፍሪካ ውስጥ የተነሳ። ለዚህ እንቅስቃሴ ያለንና አላህ የሰጠንን ጸጋ በእኛው ቁጥጥር ስር ይዋል ስንል የሚያመጣብን ችግር ነው ማለት ነው። ለዛም ችግር አንዱ እስከ ዛሬ ድረስ ይሄንን ብዝበዛ እንቀበልም ያሉትን መሪዎች በኩዴታ ያጠፋቸው ነበረ። አሁን የአፍሪካ ህብረት ኩዴታን አልቀበልም አለ። ስለዚህ በኩዴታ የሚቋቋም መንግስት የለም። እሱን አንድ ችግራችንን አቃለናል። በዛ ላይ በ60 አመት ውስጥ አፍሪካ ውስጥ በጣም ብዙ ኩዴታዎች ተከናውኗል። ያንን ዘግተናል ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ከሌሎች የአፍሪካ ሀገራት መሪዎች ጋር እንደሚታገሉ አስታውቀዋል። 1.3 ቢሊዮን ህዝብ ያላት አህጉሪቱ በጸጥታው ምክር ቤት ቋሚ መቀመጫ ሊኖራት እንደሚገባ ነው በትዊተር ገጻቸው ያሰፈሩት። በአህጉሪቱ ጉዳዮች ላይ የሚደረግ ምክክር ያለ አህጉሪቱ ተወካይ የተካሄደ የሚቀጥልበት አግባብ መቆም እንዳለበትም አጽንኦት ሰጥተውበታል። ተመልካቾቻችን እየተከታተላችሁን ስለሆነ ከልብ እናመሰግናለን። ከሀገር ውስጥ የመጨረሻ ያደረግነው መረጃችን ላይ ደርሰናል። አሸባሪው ህወሓት የደሴ ሪፈራል ሆስፒታል ሙሉ ለሙሉ ዘርፎ ማውደሙ ተነግሯል። መሐመድ ኑራሊ ተጨማሪ አለ። የአሸባሪው ህወሓት ወራሪ ቡድን የደሴ ሪፈራል ሆስፒታልን ሙሉ ለሙሉ ዘርፏል። መውሰድ የማይችለውን ደግሞ አውድሞት ሄዷል። አሸባሪው ቡድን በወረራ ይዟቸው በነበሩት አካባቢዎች የመንግስትና የግለሰብ ንብረቶች ዘርፏል። መውሰድ ያልቻላቸውን ደግሞ አውድሟቸው እንዳይጠቅሙ አድርጎ ሄዷል። የሽብር ቡድኑ በተለየ ህዝብ መገልገያ ተቋማት ላይ ከፍተኛ ዘረፋና ውድመት የፈጸመ ሲሆን ከነዚህ ተቋማት መካከል የደሴ ሪፈራል ሆስፒታል ተጠቃሽ ነው። የሆስፒታሉ ጊዜያዊ አስተባባሪ
አቶ ጌታቸው መታፈሪያ እንዳሉት አሸባሪ ቡድን ሆስፒታሉ ላይ ከፍተኛ ጉዳት አድርሷል ብለዋል። አሸባሪ ቡድኑ መዳኒትንም ጨምሮ ግዙፍ የህክምና ማሽነሪዎችን ዘርፎ መውሰዱን ገልጸው በተለይ በቅርቡ ተመርቆ በሆስፒታል ውስጥ አገልግሎት ሲሰጥ የነበረውን የኦክሲጂን ማምረቻ ሙሉ ለሙሉ ተዘርፎ መወሰዱንም ተናግረዋል። አሸባሪው ቡድን በሆስፒታሉ በቅርቡ ተገዝተው አገልግሎት መስጠት እየጀመሩ አልጋዎችንም አውድመዋል ብለዋል። የተወደዳችሁና የተከበራችሁ ተመልካቾቻችን እየተከታተላችሁት የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።